ከሳራ በታሽ ባሉ ሀገራት እየጨመረ ባለው የወባ በሽታ 14 ሚሊዮን የሚሆኑ ሰዎች መጠቃታቸውን የዓለም ጤና ድርጅት ሪፖርት ያሳያል በሀገራችንም በተለያዩ አካባቢዎች ላይ በወባ የሚጠቁ ዜጎች ቁጥር እየጨመረ መምጣቱ የተነገረ ሲሆን ካለፈው አንድ ዓመት ጋር ሲነጻጸር በወባ የመያዝ ምጣኔ 16 በመቶ መጨመሩም ተነግሯል ባለፉት አስር ወራት 17 ሚሊዮን ዜጎችን በበሽታው መያዛቸውን የጤና ሚኒስቴር መረጃ ያሳያል ለስርጭቱ መጨመርም የአየር ንብረት ለውጡ በሀገራችን ያለው የጸጥታ ሁኔታ ችግሮች ባሉበት ቦታ ላይ የመከላከያ ስራ ለመከወን እንቅፋት መፍጠሩ እንዲሁም የአልጋ ጎበር አጠቃቀም ላይ የግንዛቤ ጥረት መኖሩ በምክንያትነት ተነስቷል ምስራቁ የሀገራችን ክፍል ላይ ከነበረው ድርቅ በኋላ የዘነበው ዝናብ ምች ሁኔታን ሌላም ቦታ ላይ ያለው ዝናብ ሙቀትና ዝናብ ተቀላቅሎ ስመጣ እንዲ አይነት ሁኔታ ሲፈጠር ለወባትንኝ መራባት ምች ሁኔታ ይፈጥራል ይሄ በቀጥታ በሽታው እንዲስፋፋ ያደርጋል። ሌላው እንግዲህ የጸጥታ ችግር ባለበት ቦታም ላይ የወባን መከላከልና መቆጣጠር ፕሮግራሙ ደከም እያለብን ያለው ስለዚህ በእነዚህ ቦታዎች ላይ አስፈላጊውን ግባት በጊዜ ማድረስ አኳያ በጤና ኬላ ና በጤና ጣቢያ ላይ የሚሰሩ ስራዎችም ትንሽ ደከም ያሉበት ቦታ ላይ ችግሩ እየተስፋፋ እንደሆነ አይተናል የወባ ስርጭት በስፋት ከተመዘገበባቸው ክልሎች ውስጥም ደቡብ ኦሮሚያ አማራ ክልል እንደየቅድመ ተከተላቸው ሰፊ ቁጥር ማስመዝገባቸውም ተነስቷል ለዚህም ችግር ምላሽ ለመስጠት የተለያዩ ተግባራት መከናወናቸውን የገለጹት የጤና ሚኒስትር ድኤታ ዶክተር ደረጄ ድጉማ 55 ሚሊዮን የሚሆኑ የምርመራ መሳሪያዎችን በየክልሉ ድጋፍ በማድረግና በተጨማሪ የጸረ ወባ መድኃኒት በማሰራጨት በሽታውን የመከላከል ስራዎች እየተሰሩ መሆኑን ገልጸዋል የአልጋ ጎበር ስርጭት ጋር ተያይዞ ሰፊ ጥረቶችን አድርገናል በተለይ በ2012 ና በ2013 ዓ ም ባለፉት ሁለት ዓመታት ብቻ ከ20 ሚሊዮን በላይ አልጋ ጎበር ወደየክልል ተሰራጭቷል ይህ ቀላል ቁጥር አይደለም እንደምታውቁት እንግዲህ አንድ አልጋ አጎበር ለሶስት አመት ያገለግላል ስለዚህ ብዙ ከዚህ ፊት የወረዱ አሉ በተጨማሪም በዚህ አመት በጣም ይበልጥ የሚያስፈልግበት ቦታ እና ለወረርሽኝ ይከሰታል ብለን የሰጋንበት ቦታ ላይ ወደ 29 ሚሊዮን የሚሆን የአልጋ አጎበር እንዲሰራጭ ተደርጓል በማስቀጠል ደግሞ በተለይ ሰፊ የውባ ስርጭት ይመጣል ብለን በምንሰጋው ከመስከረም በኋላ ላለውም ጭምር እስከ 20 ሚሊዮን ግዢ እየፈጸመ እንገኛለን በዚሁ መግለጫ ላይ ሌላው ትኩረት ተደርጎበት የነበረው ጉዳይ የኮቪድ-19 ስርጭትን በተመለከተ ሲሆን ባለፉት ተከታታይ አራት ሳምንታት በቫይረሱ የሚያዙ ሰዎች ቁጥር እየጨመረ መምጣቱ ተገልጿል አለም አቀፍ ሁኔታዎችን በመመልከት ቫይረሱ አሁንም ስርጭቱ ሊጨምርበት የሚችልበት እድል በመኖሩ የጥንቃቄ ስራዎችን አጠናክሮ መቀጠል እንደሚገባም ተነግሯል ሌላው በዚሁ መግለጫ የተነሳው ጉዳይ የዝንጆሮ ፈንጣጣ በተመለከተ ሲሆን በሽታው በሀገራችን መከሰቱ እስካሁን በምርመራ ባይረጋገጥም ወደ ሀገር ሊገባ የሚችልበት ሰፊ እድል በመኖሩ ጥንቃቄ ማድረግ እንደሚገባ ተጠቁሟል በሽታው እስካሁን በሀገራችን ተከሰ የማያውቅ ቢሆንም ከቅርብ ጊዜ ወዲህ ባልተለመደ መልኩ ሰላሳ የሚደርሱ ሀገራት ላይ መከሰቱን በመረጋገጡ በሽታው በሀገር ውስጥ እንዳይገባ በመግቢያና ና ድንበሮች ላይ የተጀመሩ የክትትልና ቁጥጥር ስራዎች መጀመራቸው የተገለጸ ሲሆን የላብራቶሪ ምርመራ አቅምን ለማሳደግም ጥረቶች መጀመራቸውን ተጠቁመዋል